سلام ለናንተ ይሁን ውድ ቤተሰቦቻችን በዛሬው የአሃዱ ሳይቲክ ዝግጅታችን ስለ ቴሌግራም አጠቃቀምና የተሳሳቱ መልእክቶች እንዴት ማወቅ እንችላለን የሚለውን ጉዳይ እንዳስሳለን አብራችሁን እንድትቆዩ መጋብዛችሁ ሚኪያስ ኃይለ ነኝ ቴሌግራም ስንጠቀም አብዛኛው ቻናሎች ላይ የሚያጋጥሙት የማስተዋወቂያ ማስፈንጠሪያዎች ምንድናቸው? ብዙዎቻችን በተለያዩ ጊዜ ለምርናቸው ማስፈንጠሪያዎች በተደጋጋሚ ለመረጃ መዝበራዎች ተጋለጡ ነው። የመረጃ መዝበራዎች አንዳንድ ጊዜ የግል ማህበራዊ ሚዲያዎችን ለመቆጣጠር አሊያም በቀጥታም ይሁን በተዘዋዋሪ የባንክ አካውንቶችን ለመቆጣጠር እንዲሁም ለመስረቅ እንዲያመቻቸው የተለያዩ ማስፈንጠሪያዎችን ለአይን በሚማርኩ አቀማመጥ እንዲሁም በተደጋጋሚ ገጽ ድሮች ላይ በመግባት የምንፈ ለጎን ዌብሳይት ማመሳሰል ካሉ ተቃሚዎች ደግሞ የምንፈልገው ድረ ገጽ ይመስለን ወደነዚህ አሳሳች ገጽ ድሮች እንገባለን ታዲያ በዚህ ወቅት ነው ያሉን እንዲሁም በስልኮቻችን በኤሌክትሮኒክስ መሳሪያዎች በቀጥታ እንዲጠቀሙበት መንገድ የምንከፍትላቸው ይህ ደግሞ ያስቀመጥናቸውን የግል መረጃዎች ጭምር እንድናጠ ያደርገናል በተደጋጋሚ እነዚህ ማጭበርበሪያዎችና ድረ ገጾች ደግሞ ኢሜል አካውንት ይጠይቃሉ እሱም ብቻ ሳይሆን አንዳንዶቹ ደግሞ የሚስጥር ቁጥራችን ጭምር እንድናስገባ ይጠይቃሉ ይህ ደግሞ ሁሉንም አቀሎ ቤታጁ ቤቴ ነው የሚል እንዳይሆን ማስተዋል ይጠበቅብናል ድረ ገጾች ላይ ሆነው የኛን ኦንላይን መሆን የሚያስሱና በአለም አንድ ለመሆን ለምታደርገው ፍጥነት ምክንያት በቀላሉ እጃቸው ላይ እንድንወድቅ ምክንያት ይሆናል ለነዚህ ጉዳዮች ቀለል ያለ መፍትሄ የሚሆነው ከዋናው የኢሜል አድራሻ ተጨማሪ መክፈት ነው ለምንፈልጋቸው ጉዳዮችም ቢሆን ኢሜል ለሚጠይቁ ድረ ገጾች በሁለተኝነት ወይም ለግል ጉዳዮቻችን የማንጠቀምበት ኢሜል አድራሻዎችን መሙላት የተሻለ አማራጭ ይሆን እንደሚችል ይመከራል የኦንላይን ስራዎች የምንሰራ ከሆነ ደግሞ ሌላ ሶስተኛ የኢሜል አድራሻ ማዘጋጀት ይኖርብናል ቢቻል ያሉን ኢሜል አድራሻዎች በአንድ ኤሌክትሮኒክስ መሳሪያ ባንጠቀም ይመከራል ሶስቱን በአንድ ኤሌክትሮኒክስ የምንጠቀም ከሆነ አንዱ የኢሜል አድራሻ መታወቅ ከቻለ ሌላው አድራሻችን ጭምር እንዲታወቅ መንገድ ሊከፍትም ይችላል ዘመናችን በፈጠነ ቁጥር የማህበራዊ ሚዲያም ሆነ ኤሌክትሮኒክስ አካባቢ የሚደረገው ምዝበራ በዛው ልክ እያደገ ነው አሁን ሁሉም መረጃዎችን ከማህበራዊ ሚዲያና በኤሌክትሮኒክስ መሳሪያ ያለን የስራ እንዲሁም የትምህርት ማስረጃዎች ለሌሎች ፋይሎች በእነዚህ መንገድ ብቻ መያዝ ተለምዷል ይህ ደግሞ በዘመናችን እያየነው ያለነው የመሳሪያዎችን ፍጥነት በአግባቡ ሊሆን ይችላል በአንድ መረጃ ጠላፊ ምክንያት ሁሉንም ነገር ማስረጃዎች በአንድ ጀንበር ልናጣው እንደምንችል ይታወቃል ዛሬ ልናነሳው ወደር ነው በቴሌግራም ቻናሎች ላይ የምንመለከተው ማስፈንጠሪያ ምንድነው የሚለው ነው በቴሌግራም ላይ የምንመለከተው ማስፈንጠሪያ ህጋዊና በቴሌግራም ኩባንያ ማከኝነት ወደኛ የሚደርሱ ማስተዋወቂያዎች ናቸው በቴሌግራም ካምፓኒ በቀጥታ በመክፈል የሚሰሩ ማስተዋወቂያዎች እንደመሆናቸው ለግለሰቦችም ሆነ ለተቋማት ከደህንነት ስጋት ነጻ ሆነው እንደልቦት ቢጠቀሙ ምንም አይነት ስጋት የሌለው እንደሆነ ተቋሙ ከተናገረ ሰነበት ተብሏል የሚተላለፉት በብዛት የንግድ ማስተዋወቂያዎች እንደሆኑም አንዳንድ ማስተዋወቂያዎችን በመክፈት መመልከትም ቻናል በሌሎች ማህበራዊ ሚዲያዎች እንዲሁም ድረ ገጾች ላይ ያለ ፈቃዳችን እንደምንመለከታቸው አይነት ማስተዋወቂያዎች ናቸው ለዛም ነው አንዳንድ ጊዜ ወጣ ያሉ ማስተዋወቂያዎች ወደኛ ጋር የሚደርሱት በተለይም ማህበራዊ ሚዲያው ዓለም አቀፍ እንደመሆኑ ብዙ የውጭ ሀገር ማስተዋወቂያዎች ታዩበታል ብዙን ጊዜ ግን የቴሌግራም ቻናሉን ተመልካች የት ነው ከሚለው የቴሌግራም ካምፓኒው የሚያደርገው ጥናት ተነስቶ ነው ማስተዋወቂያዎች የሚደርሱት አንዳንድ ጊዜ በሃይማኖታዊ ቻናሎች ላይ የቁማር ማስተዋወቂያዎችን ልንመለከትም እንችላለን ቢሆንም ግን ለየትኛውም አይነት ምዝበራ የሚያጋልጥ ማስፈንጠሪያዎች በመሆናቸው ያለ ስጋት መጠቀም እንችላለን በማህበራዊ ሚዲያዎች ላይ ከቅርብ ጊዜያት ወዲህ እንዲህ ማስተዋወቂያዎች መመልከትም የተለመደ ነው በተቻለ አቅም እንዲህ አይነት ጉዳዮችን ስንመለከት በቀጥታ ወደ ተቋማቱ ድረ ገጾች ማምራት ወደ ትክክለኛነቱ ማረጋገጥና ስለ ጉዳዮቹ ያስቀመጠውን መረጃ ማጥራት ማስፈላጊ ነው ይህን ጉዳይ የማንጠነቀቅ ከሆነ ብዙ ሰዎች ከሰሞኑን በፌስቡክ ገጻቸው የገጠማቸው አይነት በእነሱ ስም ሌሎች ግለሰቦቹ የማይለጥፏቸው አይነት ልጥፎች ሲለጥፉ መመልከት አይቀሬ ነው በፌስቡክ ገጾች ላይ ሰሞኑን ስንመለከታቸው የነበሩ ያልተገቡ ፎቶዎች በአንድ የፌስቡክ ጓደኛ ምክንያት ታግ በመደረግ ወይም በመጠቆም ሲደርስ እና ሲተላለፍ እንደነበር ይታወሳል በቅርቡ ራሱ ፌስቡክ አነሳቸው እንጂ በስፋት ሲሰራጩ እንደነበር መመልከታቸው ነበር በተቻለ አቅም የማናቃቸው ማስፈንጠሪያዎች ሊንኮች መንካት እንደሌለብን ማስተማሪያ ሊሆን የሚገባ ትልቅ ስተት መሆኑን ልብ ይለዋል ቴሌግራም ላይ እንዲህ ከወራት በፊት የሚላኩ ማስፈንጠሪያዎች ስንነካካ ያሉን ፋይሎች የነበርንባቸውን ቡድኖችና ቻናሎች እንዲሁ ያስቀመጥናቸውን ጽሑፎች ሁሉ ሲጠፉ እንደነበር ይታወሳል የቴሌግራም አጠቃቀማችን ላይም ቢሆን ጥንቃቄ መደረግ ይኖርበታል ይህ ካልሆነ ግን ለመረጃ መዝባሪዎች ወይም ሃከር
የተጋለጠን መሆናችን አይቀሬ ነው። የማናቃቸው ማስፈንጠሪያዎች ካለመንካት ውጪ የማህበራዊ ሚዲያዎች ላይ ጠንካራ የሚስጥር ቁጥሮች መጠቀም ይኖርብናል። በተደጋጋሚ እንደሚነገረው 8 የሆኑ የሚስጥር ቁጥሮችን መጠቀም እንዳለብን መዘንጋት የለብንም። በተለይ ደግሞ የቁጥሮች የምልክቶች እንዲሁም የፊደላት ሚስጥር ቁጥር መጠቀም አስፈላጊም ነው። የግል ማህበራዊ ሚዲያ የምንጠቀምባቸው ኤሌክትሮኒክስ መሳሪያዎቻችን ለግል መጠቀምም ዋነኛው ጉዳይ ነው። በየቢሮዎች ባሉ ኤሌክትሮኒክስ መሳሪያዎች ላይ ደግሞ ከሆነ የምንጠቀመው ቢቻል አትስተን ብንወጣ ይመከራል። ካልሆነ ደግሞ ጠንካራ የሚስጥር ቁጥር ማድረግ ከተለያዩ የመረጃ ስጋቶች ይጠብቃል። ለዛሬ ማንሳት የፈለግነው በቴሌግራም ገጾች የምንመለከት የማስፈንጠሪያ ጉዳይ በዚሁ አብቅቷል። ሳምንት በሌላ ሳይንስና ቴክኖሎጂ ጉዳይ የምንገናኝ ይሆናል። ቸር ቆዩን።